እሺ እንኳን ደህና መጣችሁ። በዚህኛው ቪዲዮ ደግሞ የወርድፕሬስን ዌብሳይት ለመስራት ወርድፕሬስን እንጠቀማለን። ስለዚህ በዚህኛው ቪዲዮ ሲሪየሳችን እንዴት አድርገን ዌብሳይት እንሰራለን በወርድፕሬስ፣ ከዛ ደግሞ እንዴት አድርገን ሆስት እናደርጋለን አክቹዋል ዌብ ሰርቨር ላይ እንዴት አድርገን ሆስት እናደርጋለን የሚለውን እናያለን። ስለዚህ በዚህ በመጀመሪያው ቪዲዮ ወርድፕሬስን ዳውንሎድ አድርገን እንዴት አድርገን ኮንፊገር እናደርጋለን፣ ዳታቤዝ እንዴት ክሬት እናደርጋለን የሚለውን እናያለን። ከዛ የሚቀጥለው ሲሪየሶች ላይ ደግሞ ፔጆች እንዴት አድርገን ዌብሳይቱን ዴቨሎፕ እናደርጋለን የሚለውን እናያለን። ስለዚህ ለመጀመር ጉግል ላይ ዳውንሎድ ወርድፕሬስ ብለን ስንጽፍ ሊስት ያመጣልናል። ከዛ ላይም ፕሮባብሊ እናንተም ጋር ይሄ ነው የመጀመሪያው ይመጣው። ስለዚህ ዳውንሎድ ወርድፕሬስ እንለዋለን። ከዛ እዚህ ጋር ወርድፕሬስን ዳውንሎድ ያደርግልናል። ዳውንሎድ ሲያደርግልን እንደዚህ አይነት ዚፕ ፋይል ነው ዳውንሎድ የሚያደርገው። ሶሪ እኔ ዳውንሎድ ሳደርግ ሌተስቱን ስለሆነ ዳውንሎድ ያደረኩት ወርድፕሬስ 492 ነው ዳውንሎድ የማደርገው። ከዛ በተጨማሪ ደግሞ እዚሁ ላይ ዳውንሎድ ዛምፕ ፎር ዊንዶውስ ብለን ሰርች ስናደርግ ደግሞ ዛምፕ ዳውንሎድ ማድረጊያ ያመጣልናል። ይሄ የወርድፕሬስ ላይ እንደ ዌብ ሰርቨር የምንጠቀምበት ሎካሊ ኮንፊገር ስናደርግ እንደ ዌብ ሰርቨር የምንጠቀምበት ነው። እሱን ዳውንሎድ ያደርግልናል። እሱ ደግሞ ዳውንሎድ ሲደረግ ይሄ ነው። አሁን እኔ ዳውንሎድ ያደረኩት ለሌተስት ቨርዥን ቪዲዮን ባዘጋጀውበት ሰዓት የነበረው ሌተስት ቨርዥን 7.1 ነው። ስለዚህ እሱን ዳውንሎድ እናደርጋለን። then ዛምፑን መጀመሪያ መጫን አለብን። ዛምፑን ለመጫን ምንድነው የምናደርገው? ኦኬ ስለዚህ ዛምፑን ለመጫን ሴትአፑን እንከፍተዋለን። ያው እንደማንኛውም የዊንዶውስ አፕሊኬሽን ፐርሚሽን ይጠይቀኛል። yes ሴትአፕ ሲነሳ ትንሽ ፒሲ ስለሆነለች ዛሬ ልክ ሴትአፕ ሊጀምር ሲል እንደዚህ አይነት ኖቲፊኬሽን ይመጣል። ይሄ ያው የሲ ፕሮግራም ፋይልስ ላይ እንዳንጭነው የተቀመጠ አክቲቬትድ የሆነ ኮንፊግሬሽን አለ። እሱን ምንም መቀያየር አያስፈልገንም። ጀስት ስንጭነው ሲ ፕሮግራም ፋይልስ ላይ አለመጫን ነው። somewhere else እንጭነዋለን። ስለዚህ ኦኬ እንበልና እዚህ ጋር ኔክስት ይሄ እንዳለ የተመረጠው ይሁን፣ ካለዛ ምን ማንፈልጋቸውን ነገሮች ማጥፋት እንችላለን። ኔክስት ከዛ እዚህ ጋር ሴሌክት ፎልደር ሲለን እዚህ ጋር በዲፎልት ሲ ላይ ዛምፕ የሚል ፎልደር ነው ማስቀምጠው ይላል። ዝም ብሎ በዲፎልት ኔክስት ብለን ጭነን እንጨርሳለን ማለት ነው። ስለዚህ እኔ ጋር ኦሬዲ ይሄ ስለተጫነ ይሄን ካንስል አድርገው። ልክ ይሄንን ጭነን ስንጨርስ ምን አይነት ነገር ይኖረናል? ሲ ላይ ዛምፕ የሚል ፎልደር ይጨምራል። ስለዚህ ይሄ የዛምፕ ኢንስታሌሽን ነው ማለት ነው። ስለዚህ ዛምፕን ጫንን። አሁን ወርድፕሬስን ዳውንሎድ አድርገናል። ዳውንሎድ ያደረግነውን ወርድፕሬስ ኤክስትራክት ስናደርገው ኤክስትራክት ስለው እዚህ ጋር ኤክስትራክትድ የሆነ ፋይል አለ። ኤክስትራክት ስንለው እንደዚህ ኤክስትራክት ያደርገዋል። ይሄ ነው ወርድፕሬስ 491 ነው የምጠቀመው። ስለዚህ እሱ እንደዚህ ነው የሚመጣው። መጀመሪያ ኤክስትራክት ሲደረግ ኦኬ ይሄንን ፋይል እንተውና እንደገና ኤክስትራክት ላድርገው ከመጀመሪያው ጀምሮ እንድናየው። ኤክስትራክት እሺ ኤክስትራክት አድርጎ ሲጨርስ እኔም ሶርት እናድርገው። ይሄ ነው ኤክስትራክት አድርጎ ሲጨርስ። ስለዚህ ወርድፕሬስ የሚል ፎልደር ነው የሚኖረው። በዲፎልት ፋይሎች አሉት። ስለዚህ መጀመሪያ የምናደርገው ነገር ወርድፕሬስ የሚለውን መስራት በምንፈልገው ዌብሳይት ስም እንቀይረዋለን። ኦኬ ለምሳሌ እኔ
ፕሮግራሚንግ ካምፕ የሚባል ዌብሳይት programmingcamp.com የሚል ዌብሳይት ነው መስራት የምፈልገው ስለዚህ ፕሮግራሚንግ ካምፕ ብዬ ጽፋለሁ ማለት ነው እናንተ የምትፈልጉትን አይነት የዌብሳይት ስም መስጠት ትችላላችሁ ነው እንደዚህ ሪኔም ካደረኩት በኋላ ይሄንን ፎልደር ኮፒ አድርጌ የት ፔስት አደርገዋለሁ ዛምፕ ኢንስታሌሽን ላይ ሎካል ዲስክ ሲ ዛምፕ ላይ htdocs የሚል ፎልደር አለ እዚህ እሱ ላይ ፎልደሩን እንዳለ ፔስት አደርገዋለሁ ማለት ነው ስለዚህ የወርድፕሬስ ፕሮጀክት ዛምፕ ጋር ኢንተግሬት አደረኩት ማለት ነው ስለዚህ አሁን ከዛምፕ ላይ ሆኜ ወርድፕሬስን ማኔጅ ማድረግ ይችላል የወርድፕሬስ ላይ ዌብሳይቴን ማኔጅ ማድረግ ይችላል ማለት ነው ስለዚህ ይሄንን ኮፒ ካደረግን በኋላ ኔክስት ስቴፕ ምን እናደርጋለን እዚህ ፎልደር ውስጥ እንገባና wp config sample የሚላል ይሄን ፋይል ኔሙን ሪኔም እናደርገዋለን ሪኔም ስናደርግ sample የምትለዋን እናጠፋታለን ስለዚህ wp config.php ይሆናል ማለት ነው ፋይል ኔሙ ኦኬ አሁን ከዚህ በኋላ ዳታቤዝ እንፈጥርና የዳታቤዙን ኮንፊግሬሽን ደግሞ እዚህ ጋር እናስገባለን ዳታቤዝ እንዴት ነው የምንፈጥረው አሁን ዋምፕ ኢንስታሌሽን አለኝ ዋምፕ ኢንስታሌሽኑን ጭናችሁ ስትጨርሱት ይነሳል እዚያውን ይሄ ራን ያደረገ ነው ኔጋ ለመጀመሪያ ጊዜ ስትጭኑት ግን ፖርት 80 ተይዞ ከሆነ ፖርት 80 ተይዟል ይላል ዩዥዋሊ ዊንዶውስ ላይ ከሆነ most probably internet information services ይሄ IIS ተጭኖ ሊሆን ይችላል እናንተ ጋር ስለዚህ ይሄ ደግሞ ፖርት 80ን በዲፎልት ይይዘዋል ስለዚህ ፖርት 80ን መጠቀም አንችልም ማለት ነው ስለዚህ ፖርቱን መቀየር አለብኝ ፖርቱን ለመቀየር ምንድነው ማረጋው ለዚህ ለአፓቼ ነው የምቸገረው እዚህ በዲፎልት እዚህ ጋር 80 የምትል ነው የምትኖረው እሷን ኮንፊግ ላይ እንገባና የመጀመሪያዋን ኦፕሽን እንከፍታታለን apache httpd.config now እዚህ ፋይል ላይ እኔ በኖትፓድ ስለከፈትኩት ነው እናንተ በመትፈልጉት ኤዲተር መክፈት ትችላላችሁ ደን ምንድነው የምናረጋው ፋይንድ እናረጋለን 80 የሚል ፖርት ፋይንድ እናረጋለን ማለት ነው እኔ አሁን ኦሬዲ ፖርቱን ወደ 8090 ቀይሬዋለሁ ስለዚህ 8090 ብዬ ሰርች ባደርግ ፋይንድ ስል እዚህ ጋር ይኖራል እቺ እናንተ ጋር እንደዚህ 80 ነው የምትሆነው ስለዚህ እሷን 8090 እናርጋት ወይም የፈለጋችሁትን ቁጥር ብቻ 80 የሆነ ነገር ሪዘርቭድ ፖርት ላይም እንዳንገባ ቴስት የተደረገ እኔ የሚሰራ ያገኘሁት ፖርታል 8090 ሌሎችም ፖርቶች ይኖራሉ ኦፍ ኮርስ ስለዚህ 80 የሚለውን ፋይንድ ያደረግን 3 ቦታ ይኖራል ማለት ነው ስለዚህ 3 ቦታ 80 የምትለዋን እየፈለግን 8090 በሚል እንቀይራታለን ማለት ነው ኦኬ ስለዚህ ፖርታችንን ኮንፊገር አድርገን ጨረስን ከዛ ይሄንን ስታርት ስንለው ስታርት ያደርጋል ስታርት ካላደረገ ኤኒ ኤረር ካለ ኤረሩን እዚህ ጋር ሎግ ያሳየኛል ኤረሩን ጉግል አድርገን ፊክስ ማድረግ እንችላለን ግን ዩዥዋሊ የፖርት ኤረር ነው የሚኖረው የፖርቱን ኤረር በዚህ መልኩ ኮንፊግሬሽን ላይ ከቀየር ነው ፖርቱን እንጨርሳለን ማለት ነው ከዛ ማይሲኩልንም እንደዛው ስታርት እናደርጋለን ማይሲኩል ዩዥዋሊ አያስቸግርም ኮንፍሊክት የሚያደርግ ፖርት ስለሌለው ኦኬ ስለዚህ አሁን ዛምፕን ኮንፊገር አደረገን ስታርት አደረገ ዛምፕ እዚህ የምፈልገው ነገር አሁን ማይሲኩል ላይ PHP MySQLን ስለሆነ የሚጠቀመው ለPHP ዳታቤዝ እንዲሆነ MySQL ላይ ዳታቤዝ መፍጠር አለብኝ ስለዚህ ምን አደርጋለሁ MySQL አድሚንን እነካለሁ ከሄነን ስነካ ዌብሳይት ይከፈታል ግን ይሄ ኖት ፋውንድ ይለኛል ለምንድነው ሎካል ሆስት 80ን እያሰበ ነው ሎካል ሆስት 8090 ላይ ነው አይደል እኔ ኮንፊገር ያደረኩት ኮንፊግሬሽኑን 8090 ብዬ ቀይሬያታለሁ እዚህ ልክ ፖርቱን አስተካክለን ስንሰጠው ይከፈታል ማለት ነው ከዛ እዚህ ላይ ዳታቤዝ ክሬት ማድረግ ነው የምፈልገው ዳታቤዝ ክሬት ለማድረግ እናረጋለሁ እዚህ ጋር ዳታቤዝስ የምትለዋን እንነካለን ናው እዚህ ጋር ክሬት ዳታቤዝ ብሎ የዳታቤዝ ኔም ይጠይቀኛል ኔም ብቻ ነው የምሰጠው ኦኬ እዚህ ጋር ፕሮግራሚንግ ካምፕ ይሄ የዳታቤዙ ስምና የዌብሳይቱ ስም አንድ አይነት እንዲሆን ስለምፈልግ ነው እኔ እናንተ የምትፈልጉትን አይነት ኔሚንግ መጠቀም ትችላላችሁ ግን ዩዥዋሊ እዚህ ጋር ወርድፕሬስ ላይ እዚህ ጋር የሰጣችሁትን የፎልደር ኔም የዳታቤዝ ኔምን ብታደርጉት የተሻለ ነው ያው ሲሚላሪቲያቸው አንድ ለማኔጅ ለማድረግ ይቀለናል የትኛው ዳታቤዝ የትኛው ዌብሳይት እንደሆነ በቀላሉ አይደንቲፋይ ማድረግ እንድንችል ማለት ነው
then create እንላለን create ስንል ዳታቤዛችን ይፈጠራል ማለት ነው empty database ነው የምንፈጥረው ምንም ቴብል ምናምን አንፈጥርለትም ራሱ wordpress ነው እሱን ሴትአፕ የሚሰራው ባዶ ዳታቤዝ ብቻ እናዘጋጅለታለን ማለት ነው ስለዚህ ባዶ ዳታቤዝ አዘጋጅተን ከጨረስን በኋላ wordpress configurationአችን ላይ ሄደን zamp htdocs programming camp ያልነው ላይ እቺን wp config ፋይል ላይ እንሄድና እሷን እንከፍታታለን አሁን እዚህ ላይ የዳታቤዝ ኮንፊግሬሽን አለ ዳታቤዝ የፈጠርነው ይሄንን ኮንፊገር ማድረግ እንድንችል ስለዚህ እዚህ ጋር define db name ብሎ ዳታቤዝ ኔም እዚህ ጋር ጻፍ ይላል ስለዚህ እሱን አጠፋና ሲንግል ኮቶቹ እንዳሉ ሆነው MySQL ላይ የተጠቀምኩበትን እዚህ ጋር MySQL ላይ የተጠቀምኩት የዳታቤዝ ስም አለ እሱን ኮፒ አድርጌ እዚህ ጋር አስገባለሁ ማለት ነው usually የሲንታክስ ኤረር እንዳትሰሩ እዚህ ጋር መጠንቀቅ ያስፈልጋል ከዛ እዚህ ጋር ዩዘር ኔም በዲፎልት ሩትን እንጠቀማለን ዲፎልት ኢንስታሌሽን ሲሆን እነዚህ ነገሮች አይጠይቅ እንትና አይለንም ስለዚህ ዩዘር ኔም የሚለው ላይ ሩት ላለው ሩት ፓስወርድ ሩት ዩዘር ኔም ነው with full permission ይሆናል ዛ ፓስወርዱን ብላንክ ፓስወርድ አድርጓለሁ ኖርማሊ ሲመጣ ፓስወርድ ስለማይኖረው እሱን እንትን ማድረግ አልፈልግም ፓስወርዱ ባዶ ይሆናል ማለት ነው ከዛ እቺን ፋይል ሴቭ እናረጋታለን ዛ ክሎዝ አሁን ኮንፊገር አደረግን ማለት ነው የሚያስፈልገውን የፋይል ሴትአፕ ሰርተን ጨርሰናል አሁን ዌብሳይቱን ኢኒሻላይዝ ማድረግ አለብን ዌብሳይቱን ኢኒሻላይዝ ማድረግ ወይም ኢንስቶል ማድረግ አለብን ከዳታቤዙ ጋር ኢንተግሬት እንዲደረግ ማድረግ አለብን አሁን የዳታቤዙን ስም ነግሬዋለሁ ግን ዳታቤዙ ላይ የሚያስፈልጉትን ቴብሎች አልተፈጠሩ ስለዚህ እነዛ የሚያስፈልጉት ቴብሎች እንዲፈጠሩ ለማድረግ ምን አደርጋለሁ በዌብሳይቱን በአድሬሱ ጠራዋለሁ localhost 8090 ፖርት ኦኬ ከዚህ በኋላ የዌብሳይቱን ስም እናገራለሁ ማለት ነው ፕሮግራሚንግ ካምፕ ነው ያልኩት እናንተ የምትፈልጉትን የዌብሳይቱን የዶሜን ኔሙን ተጡታላችሁ ማለት ነው አዎ ይሄንን ኤንተር ስንለው ዌብሳይታችን ኢንስታሌሽኑ ፖፕ አፕ ያደርጋል ማለት ነው እሺ ስለዚህ ዌብሳይቱ ሲከፈት የመጀመሪያ ኢንስታሌሽን ፔጅ ይመጣልኛል ማለት ነው እዚህ ጋር ዌብሳይቴን ኮንፊገር አደርጋለሁ ማለት ነው ኦኬ የሚያስፈልጉኝ ዌብሳይቴን ኮንፊገር ለማድረግ ከዚህ በኋላ የሚያስፈልጉኝ መሰረታዊ ቴምፕሌት መሰረታዊ ዳታዎች እነዚህ ናቸው ምንድነው ሴት ታይትል ላይ ፕሮግራሚንግ ካምፕ ኢትዮጵያ አለው እናንተ የፈለጋችሁትን የዌብሳይቱ ታይትል እንዲሆን የምትፈልጉትን እዚህ ጋር ጽፋላችሁ ከዛ ዩዘር ኔም ሎካል ሆስት ይሆንና ፓስወርድ በዲፎልት ጀነሬት ያደረገው አለ እሱን ኮፒ አድርገን somewhere አስቀምጠን በሱ መቀጠል እንችላለን ስለዚህ ኤኒ ታይም በዚህ ፓስወርድ ሎጊን እናደርጋለን በማንኛውም ሰዓት ፓስወርድ ፕሮጀክታችንን ወይም ዌብሳይታችንን ዲዛይን ስናደርግ ኤዲት ስናደርግ ይሄንን ዩዘር አካውንት ነው የምንጠቀመው ስለዚህ ዩዘር ኔም አለ ፓስወርድ አለ ይሄንን ፓስወርድ just ኮፒ ላድርገውና ይሄ ዲፎልት ስትሮንግ ፓስወርድ ስለሆነ ራሱ ጀነሬት ያደረገው ይሁን አልቀይረው ከዛ እዚህ ጋር ኢሜል አካውንቴን ሰጠዋለሁ ኤኒ ነገር ቢያስፈልግ ወደ ኢሜል እንዲልክልኝ ነው ግን አሁን ሎካል ላይ እየሰራው ስለሆነ ብዙ ኢሹ አይሆንም አክቹአሊ ዌብሳይታችንን ሰርተን ጨርሰን ሆስት ካደረግነው በኋላ ግን በዚህ ኢሜል ነው ኮሙኒኬት የሚያደርገን ማለት ነው ኦኬ እቺን ዳታ ካስገባን በኋላ ይሄን እንዳለንቶ ሰርች ኢንጂኖች እንዲያገኙት ስለምንፈልግ ዲስከሬጅ ማድረግ ያስፈልገን then install wordpress እንለዋለን ማለት ነው አሁን የሚያስፈልገውን ነገር ፕሮሰስ ያደርጋል አውቶማቲካሊ ዳታቤዙ ላይ መፍጠር የሚያስፈልጉትን ቴብሎች ይፈጥራል አውቶማቲካሊ then successful ሆነ ጨረሰ ማለት ነው አሁን ከዚህ በኋላ ለዌብሳይት የሚያስፈልጉኝን ፔጆች የተለያዩ ኮንቴንቶችን ክሬት ማድረግ እችላለሁ የምፈልጋቸውን ፕላጊኖች ኢንክሉድ ማድረግ እችላለሁ ማለት ነው ይሄንን አሁን ዌብሳይታችንን ሰክሰስፉሊ ሴትአፕ ማድረጋችንን ቴስት እናድርግ ሎጊን ዩዘር ኔም አለ ፓስወርድ ኮፒ አድርጌ ያስኩታል ሪሜምበር እንበለው ሌላ ጊዜ ሁሉ ጊዜ መጻፍ እንዳያስገድደኝ ሎካል ስለሆነ ችግር የለውም ሎጊን ናው ዌብሳይታችን ይሄ ነው ማለት ነው
በዲፎልት አሁን ፔጆችም የሉኝም ምንም ነገር የለኝም ግን ዌብሳይቱ አለኝ ኦኬ አሁን እዚህ ዌብሳይት ላይ የምፈልገውን ፔጅ በዲፎልት የሚመጡ ፖስቶች አሉ የምፈልገውን ነገር መጨማመር እችላለሁ ማለት ነው ኦኬ ከዛ መጨረሻ ላይ ሳይቱን ማየት ከፈለኩ ከረንትሊ ያለውን ዌብሳይት ምንም ነገር ሳንጨምርበት በዲፎልት ጁምላ የሚሰራውን ዌብሳይት ማየት ከፈለግን እዚህ ጋር ቪው ዌብሳይት ማለት እንችላለን የሚኖረን ዲፎልት ጁምላ የመረጠልን ዌብሳይት ይሄ ነው ማለት ነው ኦኬ የሰጠነውን ታይትል እዚህ ጋር አስቀምጦታል እዚህም ላይ ታይትል አለው የዲፎልት ቴምፕሌቱ ነው ይሄ የምንፈልገውን ቴምፕሌት መርጠን የምንፈልገውን ቴምፕሌት እናረግበታለን ሁሉንም ነገር እኛ እንደምንፈልገው ኤዲት እናረጋለን ማለት ነው ይሄ አሁን ጁምላ ዌብሳይትን ክሬት ለማድረግ ሴትአፕ ጨረስኩ ማለት ነው አሁን ከዚህ በኋላ ለዌብሳይቱ የሚያስፈልጉኝን ኮንቴንቶች ደግሞ አስገባለሁ ማለት ነው ኦኬ ስለዚህ በዚህኛው ቪዲዮ ላይ ኢኒሻል የጁምላ ኢንስታሌሽን እና ሴትአፕን ሰርተናል የሚቀጥለው ቪዲዮ ላይ ደግሞ እንዴት አድርገን ኮንቴንት ሴት እናረጋለን የሚለው ፔጆችን እንዴት ክሬት እናረጋለን የሚለው እናያለን አስተያየት ካላችሁ ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል እናመሰግናለን